ሰላም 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 ውድ የወራ ፋሚሊዎች እንዴት ናችሁ? እንደምን ናችሁ? ከሱዳን መጣ ለናያችሁ። እዚህ ከሱዳን አላችሁ? ይያር እንዴ አልባ ወራበደም እስቲ እንዴ አብዲ ኮመንት ላይ በስም ያቃችኋል ይወዱት ማይጠፋም ቢሽል ሱዳን ሽንኩርት ነጋዴ ያለበረ ያ ሱዳን ሱዳኒ ያ ሱዳን ፈናኒ አይ ተጋተል ኩል ደ anyways what a bird yallo what a bird erekezeka alchalkutum borun lemecheres comment lay kenya ibesemmo ah anaqallen anaqallen anya relatively yallo yesi no mi bird በረዶ ምናን ያለበት አገር አዎ ከዛ ኮምፒውተር ያደረጉት እኛ ባቅማችን ነው ምብር ባቅማችን ነው ምብር ባቅማችን ለኛ ያው በሽታ የሆነብን ነው ብርድ ብራ ከሰል ምናን እዚህ ጋር ተፈነን እንዳንሞት ከሞት ከተፈን ሶስት አራቀምና ቪዲዮ ካልተለቀቀ ከሰል አራይፒ ያላችሁ መጻፍ እንዳረሱ ተላል ሄዋን ገብረ ወልድ ሄዋኒ ዛሬ በሄዋን አዲስ ሙዚቃ ና ና ካራሜላ ነው ዋት የመቀጠል መቅጠማችን የመጨረሻ ዘፈን ምንድን ነበር ያኛው ነው ዛጎልተ ከምነው ከምነው ኧረ አይደለም ነው እንጂ አው ነ ያቺ መስላት አይኔክ ምንድነው ያቺን መስላኛል እንጂ ከምነው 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 አራሱ ዘፈን አንደኛው ከምነው ነው ደሞ ተደግሞ ይል አንደኛው አበል ይውል እኔ አውል አይ ይውል አንደኛ ስላደቀው ሊትራሊ እየወሰድከው ነው አው እኮ አንደኛ በል አሪፍ ነው በል አሪፍ ለምን እኔ አል በቃ እሺ እንደ ልሰዶሽ አንደኛ ስትል ምንድነው አሪፍ ነው ነው ያው አውቀዋል እኮ አሪፍ ነው እንደሆነ አይ አላ ቢያቆም ጠይቅሽ ነበር ነገረኝ እኮ ትርጉሙን አንደኛ እንትን አሪፍ ነው በል አለኝ እኮ በል አንደኛ ነው አበል ትርጉሙን ይያወቀው ምን ችግር አለው አንደኛ በል አይደለም አንደኛ ዘፈን ማለት ነው ባለፈው የዘፈነችው እሺ እንትን ኮሜንት ላይ አንደኛ ብላችሁ ጻፉ የኛ ሀገር አንደኛ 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 የኛ አራውንኛው አራው አው እናየዋለን እና የተረሳ ነገር ምንድን ላይክ ሼር ሰብስክራይብ ኮሜንት ማድረግ እንዳረሱ በጣም እንወዳችኋለን እና መሰግናለን አባቱን ቆዩ እስከ መጨረሻው ናውምና ምናው ሸዋ ግን አልተቻሉ ሆፕ የሌለ ቀርዘዟል ተኝቷል ንጉስ ታለሲ የረብስማ ይሄ በጣም ነው የሚያምረው እንትም ፌክ ነው ራሱ የሚመስለው በአኒሜሽን የከተቱት ነው የሚመስለው ዛፉ እንደ ፐርፌክት ካይቁ ጋር ምናምን ነገር አረ ዋይት ሻት ዋይት ሻት ወይ ግን ታዲያ እሷ የቻፕስቲኩ ምናምን ቢቀርባ ሻሽ ብታሰር ምናምን ሞር ነው አሪፍ ነው አርጋለች እንዴ አርደናም አ አልጣበኩም የዘነት ቢት አይደለ እኔ ግራ ገብቶኝ ነው ማለት እንትና አውቶ ቲዩን አለው ድምጾ አሎ እኔ አልሰማችሁትም እስቲ አው አይደለ ኦዲዮ ነስ አውቶ ቲዩን አለው እዚህ ጋር ኖርማል ነው አው ዮና አይ ግን እንደንተን እየተጠቀሙት አውቶ ቲዩኑን ለድምጿን ለማሳመር ሳይሆን የሆነ ከቢቱ እንትን ጋር ለስታይል ነገር መሰለኝ እንደ ስታይል እንጂ ለማሳመር አልመሰለኝ ዞሮ ዞሮ ግን ባይገባም አው ኦዲዮ የሆነ ነገር አለ የት ነው ይሄ እኛ ጋር ነው
ሃይቁ ወጣም አረ ጎረቤት ሀገር ነው አንተ ምንድን ነው ኢትዮጵያ ሃይቁ አይደለም ይወለ እይ እርግጠኛ የተሰራው ወደ ላንጋ ነው ምናምን ነው ምክንያቱም ማለት የሆነ ተራራ ላይ ብትወጣኮ ቪው ሄ ነው አይደለ የሆነ ተራራ ላይ ብትወጣና ሻተን እንትን ካደረከው እንደውም ከፍ ስትል ሃይቅ እኮ እኛ ያልኩ እንትን አይታየም ላንጋ ነው አካባቢ እንደዚህ እንዴ አይታየም ነበር ተሸፍኗል እኮ ብራዘር የሆነ ላይቲንግ ምናምን ነው በጣም ትልቅ ነው አይ እኛ ሀገር ባህር ነው የሚመስለው ከሃይቅ ይልቅ እኔ ኳል ያለች ክራር በጣም ነው ተመቸችኝ ትራንዚሽን ግን ያያየ ነው ቀደም ራሱ ሚስ አርገናል ስማ ትጣላለ ትራንዚሽን እኔ ግን ትከብደኛለች ቪዲዮ ላይ እሷ ለምን እንትን የሆነ ምንድነው ይሄው ይሄን ይሄን እንትን ያው ይሄው ይሄው ይሄ አሁን ደስ አይል ይሄው ይሄ ይሄ ደስ አይል ይብሩ እኔ ደስ ለምን እንደሆነ አላውቅም የሆነ ጭንቅ ይለኛል ለምን አክቷ አው የሆነ እንትን ይመስላል አርቲፊሻል ነገር ይመስለኛል ለማለ እንትን ዝም ብሎ ሁሉ እንትን ከመኔው ላይም እንደዛ ነው የሚሰማው ኦኬ የሆነ በግድ የምትለው ነገር አለ አይደል አረ ትራንዚሽኖቹ ግን የዛፍ እንትን አረ ቢቱ ራሱ ያልተጠበቀ ነው በጣም ያምራል ግን ደግሞ ትንሽም ተጣደፈ አይደል ወይስ ከሙዚቃው ጋር አንድ ላይ እንደሄድ ነው ተጣደፈ ሳይሆን ተዋከበ ነው ኦኬ አሁን አንተ ያስልኝም እኔ አንተ ምን ሆነ ነው ተጣደፈ ብትሉ ተጣደፈ ይላል እንዴ ነው ተጣደፈ ይባላል ተዋከበ ነው ይባላል እኮ ምን ሊለኝ ነው ብዬ ጓጉቻለሁ አይ ያ ሰው ነው ትንሽ ዲፈረንስላችሁ ወከው ከባለብኝ የሆነ የቱን ዜማ ሊያዙ እኮ ተደፍደፈ ማለት እኮ የሆነ አይ እኔ ፈጣና ስትልቆ ያው ቢቱ ፈጣና ብቻ መስሎኛል የሶስም አልመሰለሽ ጁል ሲያስጠል ስታስጠሉ ለታችሁም ታስጠላላችሁ ባይዘው ያው ፍሬም ፐር ሰከንድ ጸዴ ሲሆን የካሜራ ስሎ ሞሽን እንዴ ያምራል ስሙዝ ነው ይሄ 120 ምናምን ነው ከ120 በላይ ጆን ፍሬም ፐር ሰከንድ ምን ደረጃ ገብቶሽ እዚህ ጋር ሽን ይዘሽ ታያለሽ ከሰው ጋር ተቀላቅለሽ እኔ ቆይ ነው ድምጼ ነው አጥፍቼ እንዲያል ላልፍ እኮ ነው በሰከንድ 120 ፎቶ ማለት ነው ቪዲዮ ታዩ ያው እናንቺ ጋር አይ ያምርልኝ ትጣፋኛለች ምን ሆነ አዋላንት ዘርማ ዘርብ ስርማ ያቀም አይ በፍሬ ፈርሳ አይ እኮ ገልጽ እኮ ነው ቪዲዮ ማለት የፎቶ የተከታታይ ፎቶ ቀንብር ነው አቄ እኮ ገባይል እኮ ቲሸርት በሰከንድስ እንሰጥሻለሁ በሰከንድስ ሞር ፎቶዎች አሉ ማለት ሞር ኳሊቲ አለው ሞር ኳስ ሙዝ ነው ማለት ላም ምን ምን አይከብዳሽ ያ ያው ሽማይ ዝም ብለ ነው ቀደም እኔ እኮ ነኝ አልኩት እንዴ አዎ ለነገሩ አታስተይት ነው አሴ ዘፈን ግን እንዴት ነው እኔ እንትኑ ሊያዘልኝ አልቻለም ሊሪክሱን ለማስማት እየሞከርኩ ነው ግን አይ ሐሳባችን እኮ እንትን ብለዋል ለዛ ነው አዎ ወቄ ፎከስ ያደርግ ነው እንትኑ ላይ ነው ቪዲዮ በጣም ካቺ ነው ይሁን ቶሎ ቶሎ ስለሚቀያየር ግን ዘፈኑ ምን አሪፍ ነው አሪፍ ነው አቋም ቲፒካል ቢታ ለመጠቀማቸው ራሱ እሱ ነገሯን በጣም አርንቀው ወጣ ያለ ነገር መስራቱ ግጥሙ ፐርፌክት ሚገርም ነው ከማን ጋር እንደተመሳሰለብን ታውቃለህ የቤት ጂ እንትን ያ ይበልጥ ብቻ አይደለም ቢቱ የሀገርኛ ቢት ነው ግን ቲፒካል እንትን አይደለም ኦኬ ኢንስትሩመንቶቹም ነው ያ ያ ልክ
ግን ቪዲዮ ማለት ነው ይሄን ሙዚቃ ብቻው መስማት ደግሞ ፈልጋለሁ ያለ ቪዲዮ እኔም ያሰብኩት ነው ይሄ ዘፈን ያለ ቪዲዮ ምን ሊመስል ይችላል አዎ የሆነች ትንሽ የሆነ ቨርስ ነው ግጥም ራሱ ይሰማል ከምነው በጣም ብዙ ስቶሪ ነው ማሳየት ያለበት እንደዛ ነው ይሄ ለዚህ ላይ የተጣደፉብኝ ይሄኛው ማስፈልግ ያሃ እሱ ነው ምንም ባይኖርም እኔ አልማተር ማያረጉ ስለሆነ ገብተው አጣደፉ እሱ ኢሜጅ ይበዛውና ከስቶሪ ልቅ ነገር ሁሌም እንትዩ ነገር አዎ አዎ እንትኑ ተጣድፏል እኮ እሱ አዎ ተጣድፏል ውልብ ብለው ግን እሱ ነው የከተቱት ከቢቱ አንጻር መሰለኝ ኦኬ ቢቱም እንደዛ ነው አዎ ቢቱም ፈጠነ ያለ ቢቱም በጣም ፈጠነ ነው ድዱ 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 ይያለ አብሮ ነው የከተለው ገና ስቲል በፈጣን ቢት እኮ ስሎ ክሊፖች እኮ ወደም ይሰራሉ እሱ ነው ይሰራሉ አዎ ደሞ የሆነ ስቶሪ ቢኖሮ አሪፍ የሚሆን ይመስለኛል ካሎኬሽኑ ምናው ካሎኬሽኑ ምናምን ያረ ሎኬሽን ግን አራ ሎኬሽኑ በጣም ነው የሚያምር ወንድልውማ ወንድ መጨረሻ ላይ ነው እንደዚህ ያጎረሳት ናና ናና ብላ እንትን ይዞ መጣ አገልግል ይዞ መጣ ለቀስፈቱ ነው ደምዩኒ አንተም ይመስለኛል ያገልግል ፍትባት ከጎረሰችዋል አይ አሪፍ ነው ግጥም ናትናኤል ነው መሰለ እንጃ ናና ደማይ ለማንኛውም እኔናዩ ተመችቶናል ሽሜ ከብደዋለች እዩ ተዋክባበታለች ሽሜ ተጣድፋበታለች ባጭሩ ነው ይዛም የዛሬ አይ እኔም እኮ እኔ እኮ እሷ ነች የከበደች ሙዚቃው እሷ ግን ቪዲዮ ባሰራ አሪፍ ነው አረ በእናታንተ እኔ ለምን እኔ እንደውም ተመችታኛለች እኔ እንደውም የባለፈው የዛኛው ክሊፕ ዋና እንትን እሷ ነች ይዋን መርጠሽ አግቢያቸው ግዴ ተቆ ተመችታኛለች ለምን ዳር ነው እንደምትሰራ እሺ ለማንኛውም እናንተ እስቲ እንዴት አያችሁት? ኮሜንት ላይ ማረግ እንዳረሱ ሰብስክራይብ ሸርሳችሁ ያያችሁ ሰዎች እንደላችሁ ተጽፋላችሁ ሃሽታግ ኑኑ በቃ ኑኑ አቆሉ አንዴ እሺ እሺ ለማንኛውም አው ስካውን ስላያችሁት በጣም ደስ ብሎኛል በጣም እናመሰግናለን ደስ ብሎናል ብርድ በሌላ ቪዲዮስ ከምንገናኝ ቻው ይመቻችሁ